you'll be aware okay now ምንድነው የነገርኳችሁ ኢንሄሪታንስ ነው የምናየው ምን አድርጋለሁኝ የመጀመሪያ ነገር አንድን ፐርሰን የሚባል ክላስ ክሬት አድርጋለሁ ምን አለው ፕሮፐርቲዎች አሉ ፈርስት ኔም ላስት ኔም ጀንደር እና ዴት ኦፍ በርዝ የሚባሉ ብያቸዋለሁ እነዚህን ነገሮች ደግሜ ከምጽፋቸው ይልቅ ለስቱደንትን ብቻ የሚገልጹትን ስቱደንት ላይ ሄጄ ጽፋለሁ ስቱደንት ለዋለው ክላስ ራይት ክሊክ አድርጌ ክላስ ነው መለመው ከዛ ኮለን ብዬ ፐርሰን አደረኩት ማለት ከፐርሰን ኢንሄሪት ያደርጋል ማለት ነው ፐርሰን የትኛው ነው ይሄው ቅድም የጻፍኩት ማለት ነው ከዛ እነዚህ ነገሮች ጽፍ ሌላ ቦታ ሄጄ እስኪ የስቱደንትን ፕሮፐርቲዎች አሳየኝ ብለው እነዚህ ሶስቱንና ፐርሰን ላይ ያሉትን የሚያመጣልኛል ማለት ነው the same is true for instructor ማለት ነው therefore ይሄ አይነት ሃይራርኪካል ሪሌሽንሺፕ ምን እየተባለ ይጠራል ማለት ነው ኢንሄሪታንስ እየተባለ ይጠራል ማለት ነው እዚሁ ጋር አንድ ነገር ላሳያችሁ ለምሳሌ አሁን እንበልና ማንኛውም ሰው ግሪት ይደረጋል ብንባል እዚህ ጋር ልምጣና ፐብሊክ አልኩት ተመልከቱ ስትሪንግ አልኩት ግሪት የሚደረግ የሚባል ግሪት ሚል አንድ ሜተድ ፈጠርኩ ተመልከቱ ሜተድ ነው ምን ይመልሳል ስትሪንግ ነው የሚመልሰው ስሙ ማን ነው ግሪት ነው የሚለው ስለዚህ እዚህ ጋር ልምጣና ሪተርን ልበለው አያችሁት መልስ ለማለት ሪተርን ነው የምለው ከዛ ሄሎ እለዋለሁ እንደዚህ የሚያደርግ አያችሁት ሄሎ የሚል ግሪት ይለኛል ከዛ ሄሎ ብሎ ይመልሳል እንበልና ይሄ ሄሎ ብሎ ይሄንን ፈርስት ኔሙን አብሮ እንዲጨምር ከፈለኩ ተመልከቱ ምን እንደሚያደርግ ፕላስ ለውና ኤፍ ኔሙን ጨምር አልኩት አሁን በደም አንደርስታንድ ታደርጉልኝ ይፈልጋለሁ this is really beautiful የሆነ ኮንሰፕት ስለሆነ ማለት ነው እዚህ ጋር ይሄ ግሪት የሚለው ሜተድ ምን ያደርግልኛል ሄሎ ብሎ ፈርስት ኔምን ይመልሳል now እዚህ ፎርም ላይ መጥቼ ተመልከቱ s is equals to new student ብየዋለሁ s first name አልኩት is equals to ዮሴፍ አልኩት አሁን ግሪትን ብጠራው ምንም ይመስላችኋል ልክ ግሪትን አውቶማቲካሊ ስጠራው ተመልከቱ s ዳት ብዬ ግሪት ስለው አያችሁ ግሪት የሚለው ሜተድ ሲመጣ ከፐርሰን ክላስ ማለት ነው እንደ አድርግ ይሄን ግሪት ብጠራው ምን ያደርጋል ማለት ነው ይሄን ፈርስት ኔምን ይወስዳል ከዛ በኋላ ሄሎ ዮሴፍ ብሎ ያወጣልኛል ማለት ነው ያ እንዴት እንደሚሰራ እንደ ኔክስት ሪከርድ አሳያችኋለሁ ማለት